ኤርትራ ጦሯ በኢትዮጵያ የትግራይ ክልል ጦርነት ላይ ተሳታፊ እንደነበር ለመጀመሪያ ጊዜ አመነች። ኤርትራ ከዓለም አቀፉ ማህበረሰብ እየደረሰባት ያለውን ተጽዕኖ ተከትሎ ጦሯን ከትግራይ ክልል እንደምታስወጣ በተባበሩት መንግስታት ድርጅት የኤርትራ አምባሳደር ለጸጥታው ጥበቃ ምክር ቤት በጻፉት ደብዳቤ አሳውቀዋል። ከቱኒዚያ ወደ አውሮፓ ስደተኞችን ልታሻግር ጉዞ የጀመረች ጀልባ ሰጥማ የአንድ ህፃን ልጅን ጨምሮ የ41 ሰዎች ህይወት ሳያልፍ እንዳልቀረ ዓለም አቀፉ የስደተኞች ጉዳይ ድርጅት IOM አስታወቀም። ጀልባዋ ከሰጠመች በኋላ የቱኒዚያ የባህር ጠባቂዎች 3 ሰዎችን በህይወት ሲታደጉ፣ ለጊዜው ቁጥራቸው በውል ያልታወቀ ስደተኞች የደረሱበት አልታወቀም። ኢራን ባለፈው ሳምንት በናታንዝ የኒውክለር ማበልጸጊያ ጣቢያ በደረሰ ጥቃት እጁ ነበረበት ያለችውን አንድ ግለሰብ ዛሬ ይፋ አደረገች። በጥቃቱ እጁ እንዳለበት የተጠረጠረው የ43 ዓመቱ ጎልማሳ ሬዛ ካሪሚ በኒውክለር ጣቢያው ላይ ጥቃት ከመድረሱ ሰዓታት አስቀድሞ ኢራንን ለቆ መውጣቱን የሀገሪቱ መንግስታዊ ቴሌቪዥን ዘግቧል። ሩሲያ 10 የዩናይትድ ስቴትስ ዲፕሎማቶች ሀገሪቱን ለቀው እንዲወጡ አዘዘች። በሌሎች 8 ባለስልጣናትና በሩሲያ የውስጥ ጉዳይ ጣልቃ እየገቡ ነው ባለቻቸው መንግስታዊ ያልሆኑ ተቋማት ላይ ደግሞ ማዕቀብ መጣሏን የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ተናግረዋል። ዜናውን በዝርዝር። ኤርትራ ጦሯ በኢትዮጵያ የትግራይ ክልል ጦርነት ላይ ተሳታፊ እንደነበር ለመጀመሪያ ጊዜ አመነች። ኤርትራ ከዓለም አቀፉ ማህበረሰብ እየደረሰባት ያለውን ተጽዕኖ ተከትሎ ጦሯን ከትግራይ ክልል እንደምታስወጣ በተባበሩት መንግስታት ድርጅት የኤርትራ አምባሳደር ለጸጥታው ጥበቃ ምክር ቤት በጻፉት ደብዳቤ አሳውቀዋል። አምባሳደሯ ሶፊያ ተስፋ ማርያም ለጸጥታው ጥበቃ ምክር ቤት በላኩት ደብዳቤ ህወሓት ከሽፏል፣ አስመራና አዲስ አበባ የኤርትራ ወታደሮች ለቀው እንዲወጡና የኢትዮጵያ ወታደሮች ዓለም አቀፉን የድንበር አካባቢዎች እንዲቆጣጠሩ በመሪዎች ደረጃ ተስማምተዋል ብለዋል። የተባበሩት መንግስታት ተራድኦ ኮሚሽን የበላይ የማርክ ሎኮክ ባለፈው ሐሙስ ለጸጥታው ጥበቃ ምክር ቤት የኤርትራ ወታደሮች ትግራይን ለቀው ስለመውጣታቸው የሚያሳይ ማስረጃ አለማግኘታቸውን ገልጸው ነበር። በኤርትራ ወታደሮች እየተፈጸሙ ነው የተባሉትን ግፎች መዘገብ እንዲቀጥሉም ኃላፊው ጠይቀዋል። ነገር ግን አምባሳደር ሶፊያ በደብዳቤያቸው ሌሎች ሀገራት በተመሳሳይ ሁኔታ ሊያደርጉ በሚችሉት ትክክለኛ ራስን የመከላከል እርምጃ እንዲወስዱ የተገደዱትን ለመወንጀል በሚደረገው ጥረት በእውነት በጣም ተደናግጠናል ብለዋል። የኤርትራ ወታደሮች ፈጽመዋል ለተባሉበት ያስገድደው መድፈርና ሌሎች የወንጀል ክሶች በጣም የሚያስከፋ ብቻ ሳይሆን በህዝባችን ባህልና ታሪክ ላይ የተቃጣ ከባድ ጥቃትም ነው ሲሉ የኤርትራ መንግስትን አቋም ለምክር ቤቱ አሳውቀዋል። ከቱኒዚያ ወደ አውሮፓ ስደተኞችን ልታጓጉዝ ጉዞ የጀመረች ጀልባ ሰጥማ የአንድ ህፃን ልጅን ጨምሮ የ41 ሰዎች ህይወት ሳያልፍ እንዳልቀረ ዓለም አቀፉ የስደተኞች ጉዳይ ድርጅት IOM አስታወቀም። ጀልባዋ ከሰጠመች በኋላ የቱኒዚያ የባህር ጠባቂዎች 3 ሰዎችን በህይወት ሲታደጉ፣ ለጊዜው ቁጥራቸው በውል ያልታወቀ ስደተኞች የደረሱበት አልታወቀም። ይህ ዘገባ እስከተጠናቀረበት ሰዓት ድረስ የአንድ ህፃንን ጨምሮ የ11 ወንዶችና የ8 ሴቶች አስክሬን መገኘቱን የስደተኞች ጉዳይ ድርጅቱ በአካባቢው ከሚንቀሳቀሰው የስደተኞች ጉዳይ ኮሚሽን ጋር በጋራ ባቀረቡት መግለጫ አስታውቀዋል። በህይወት የተረፉ ይኖሩ እንደው አሊያም የተቀሩትን የሟቾች አስክሬን ለማፈላለግ በአካባቢው የተፈጠረው መጥፎ የአየር ሁኔታ አዳጋች አድርጎታል ነው የተባለው። የአደጋው ሰለባ ስደተኞች የየት ሀገር ዜጎች እንደሆኑ ዘገባው ያለው ነገር የለም። አሳዛኙ አደጋ መከሰቱ በሜዲትራኒያን ባህር የተመሳሳይ አደጋ ሰለባዎችን ለማስቀረት በድጋሚ የህይወት አድን ስራዎችን የማጎልበትና የማስፋፋት አስፈላጊነት በድጋሚ አሳስቧል ነው የተባለው። ማዕከላዊው የሜዲትራኒያን ክፍል ወደ አውሮፓ መጓዝ ለሚፈልጉ አፍሪካውያን ስደተኞች እጅጉን አደገኛው አካባቢ እንደሆነ ይነገራል። ከቱኒዚያ ተነስተው ወደ አውሮፓ መጓዝ የሚፈልጉ ስደተኞች ቁጥራቸው ካለፈው የጎርጎርሳውያኑ 2020 አንጻር በ3 እጥፍ መጨመሩን የስደተኞች ጉዳይ ኮሚሽን በሪፖርቱ ጠቅሷል። ባለፈው ዓመት ብቻ በተመሳሳይ መንገድ ወደ አውሮፓ ለመድረስ በተደረገ ጉዞ 1200 ስደተኞች በሜዲትራኒያን ባህር ሕይወታቸውን ማጣታቸውን ዘገባው አመልክቷል።
በኢራን እንደሚደገፉ የሚነገርላቸው የየመን የሁቲ አማጽያን በሳውዲ አረቢያዋ ካሚስ ሙሳይት ከተማ የሚገኘውን የአየር ኃይል ማዘዣ ጣቢያ በሰው አልባ አውሮፕላኖች መደብደባቸውን አስታወቁም። በከተማዋ የሚገኘውንና በንጉስ ካሊድ የተሰየመውን አየር ኃይል ማጥቃታቸውን የአማጽያኑ ቃል አቀባይ ዛሬ በትዊተር ጽፈዋል። ነገር ግን የሳውዲ አረቢያ መንግስት ተፈጸመ ለተባለው ጥቃት የሰጠው ምላሽ እንደሌለ ሮይተርስ የዜና ወኪል ዘግቧል። አማጽያኑና በሳውዲ አረቢያ መራሹ ከሚደገፉት የመንግስት ወታደሮች ጋር የማሪብ ከተማን ለመቆጣጠር ባደረጉት ውጊያ ከሁለቱም ወገኖች 96 ሰዎች መገደላቸው ተዘግቧል። በውጊያው አማጽያኑ ከ60 በላይ ተዋጊዎቻቸው ተገለውባቸዋል። በማሪብ ከተማ ዙሪያ እየተካሄደ ባለው ብርቱ ውጊያ ሳውዲ መራሹ ጦር ለየመን መንግስት ታማኝ ወታደሮች የአየር ድጋፍ ማድረጋቸውም ተገልጿል። ይህ ዶች ቬለ ነው። የእስራኤል ጦር ከፍልስጤማውያን ለተሰነዘረበት የሮኬት ጥቃት በጋዛ ሰርጥ በሚገኙ የተመረጡ ኢላማዎችን በአየር ማጥቃቱን ዛሬ አስታወቀ። ጦሩ በአየር ድብደባው የሽብር ኢላማ ባለውና መቀመጫውን ጋዛ ባደረገው የሐማስ ቡድን ይዞታዎች ላይ ማነጣጠሩን ገልጿል። በጥቃቱ ሐማስ ይገለገልባቸው የነበሩ የማሰልጠኛ ተቋማት፣ የጸረ አውሮፕላን ሚሳይል ማስወንጨፊያ ጣቢያ፣ የኮንክሪት ማምረቻ ፋብሪካና ለሽብር ተግባር ይውሉ የነበሩ የዋሻ መሰረተ ልማቶች መመታታቸውን ጦሩ መግለጹን የፈረንሳይ ዜና ምንጭ ዘግቧል። በአየር ጥቃቱ በደቡባዊና ማዕከላዊ የጋዛ ክፍል የሚገኙ የሚሊሻ ማሰልጠኛ ተቋማት መመታታቸውን የአይን ምስክሮችና የደህንነት ምንጮች አረጋግጠዋል። የሐማስ ቃል አቀባይ በበኩላቸው እስራኤል እርምጃውን ብትወስድም አሁንም ቢሆን ሐማስ አይንበረከክም፣ ውጊያውን ይቀጥላል ብለዋል። የእስራኤል አየር ድብደባ እርምጃ የተወሰደው ከጋዛ ሰርጥ የተወነጨፉ ሮኬቶች ደቡባዊ እስራኤልን ከመቱ ከሰዓታት በኋላ ነው ተብሏል። ሮኬቶቹ ሜዳ ላይ መውደቃቸውና ምንም አይነት ሰብአዊም ሆነ የንብረት ጉዳት አለማድረሳቸውን የእስራኤል ጦር ቃል አቀባይ ተናግረዋል። ሐማስ ጋዛን ከተቆጣጠረ በኋላ እስራኤል በጎርጎርሲዮኑ 2007 የባህርና የየብስ ድንበር አካባቢዎች ላይ እገዳ ጥላለች። ከዚያ ወዲህ ሁለቱ ወገኖች 3 ጦርነቶችን አካሂደዋል። ኢራን ባለፈው ሳምንት በናታንዝ የኒውክሌር ማበልጸጊያ ጣቢያ በደረሰ ጥቃት እጁ ነበረበት ያለችውን አንድ ግለሰብ ዛሬ ይፋ አደረገች። በጥቃቱ እጁ እንዳለበት የተጠረጠረው የ43 ዓመቱ ጎልማሳ ሬዛ ካሪሚ በኒውክሌር ጣቢያው ላይ ጥቃት ከመድረሱ ሰዓታት አስቀድሞ ኢራንን ለቆ መውጣቱን የሀገሪቱ መንግስታዊ ቴሌቪዥን ዘግቧል። ኢራን ተጠርጣሪው ግለሰብ በቁጥጥር ስር እንዲውል በዓለም ወንጀለኞችን ለሚያድነው የፖሊስ ጥምረት ኢንተርፖል የእስር ማሳወቂያ መላኳን ብታሳውቅም ተፈላጊው ግለሰብ ምስል በኢንተርፖል የመረጃ ቋት ውስጥ ወዲያው ማግኘት አለመቻሉ ነው የተነገረው። መቀመጫውን በሊዮን ፈረንሳይ ያደረገው ኢንተርፖል ለጉዳዩ የሰጠው ምላሽ የለም። ኢራን ተጠርጣሪውን ወደ ሀገር ለማምጣት አስፈላጊ ናቸው የተባሉ እርምጃዎች ሁሉ ይወሰዳሉ ብላለች። በኢንተርፖል አማካኝነት ይፋ መደረግ በነበረበት የኢራን ማሳወቂያ ተጠርጣሪው ከዚህ ቀደም የተጓዘባቸው ሀገራትን ዝርዝር ይዟል። ከነዚህ መካከል ኢትዮጵያ፣ ኬንያ፣ ኔዘርላንድስ፣ ኳታር፣ ሮማንያ፣ ቱርክ፣ ዩጋንዳ እና የተባበሩት አረብ ኤሚሬቶች ይገኙበታል። ካሪሚ በኢራን እጅጉን ጥብቅና ውስብስብ ጥበቃ የሚደረግበትን የኒውክሌር ማብላያ ጣቢያን እንዴት መድረስ እንደቻለ ዘገባው ያለው ነገር የለም። የናታንዝ የኒውክሌር ማብላያ ጣቢያ ባለፈው አርብ ሚያዝያ 2 ቀን 2013 ዓ.ም ነበር በኃይል ማስተላለፊያ ስርዓት ላይ በደረሰ የበይነ መረብ ጥቃት ከፍተኛ ጉዳት የደረሰበት። ጥቃቱን ተከትሎ ኢራን እስራኤልን ከጥቃቱ ጀርባ አለች ስትል ከሳለች። እስራኤል ለክሱ በቀጥታ መልስ ባትሰጥም የሀገሪቱ መገናኛ ብዙሃን ግን የእስራኤል የስለላ ተቋም ሞሳድ በጥቃቱ እጁ እንዳለበት በዕለቱ ሲዘግቡ ነበር። ሩሲያ 10 የዩናይትድ ስቴትስ ዲፕሎማቶች ሀገሪቱን ለቀው እንዲወጡ አዘዘች። በሌሎች 8 ባለሥልጣናትና በሩሲያ የውስጥ ጉዳይ ጣልቃ እየገቡ ነው ባለቻቸው መንግስታዊ ያልሆኑ ተቋማት ላይ ደግሞ ማዕቀብ መጣሏን የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ተናግረዋል። የጆ ባይደን አስተዳደር በዚህ ሳምንት በክሬምሊን ላይ የተለያዩ ማዕቀቦችን መጣሉን ገልጾ ነበር። የአሁኑ የሩሲያ እርምጃም ለማዕቀቡ የተሰጠ የአጸፋ ምላሽ ሳይሆን እንዳልቀረ ተነግሯል። ዩናይትድ ስቴትስ በጎርጎርሳውያኑ 2020 ምርጫ ሩሲያ ጣልቃ ገብታለች ያለችውን ክስ ጨምሮ በፌዴራል የደህንነት ተቋማት ላይ ፈጽማለች ለተባለው ሶላር ዊንድስ ለተባለው የበይነ መረብ ጥቃት ክስ 10 የሩሲያ ዲፕሎማቶችን ማባረርን ጨምሮ
በደርዘን በሚቆጠሩ የሩሲያ ኩባንያዎች ላይ ኢኮኖሚያዊ ማዕቀቦችን መጣሏን ይፋ አድርጋለች። ማዕቀቡ ሩሲያን ከተለያዩ ዓለም አቀፍ ተቋማት ገንዘብ የመበደር ፍላጎቷን እንደሚገታም የአሶሺየትድ ፕሬስ ዘግቧል። ሩሲያ ከዩናይትድ ስቴትስ ለቀረበባት ክስ አስተባብላለች። ዩናይትድ ስቴትስ ለወሰደችው እርምጃ የከፋ ያጸፋ እርምጃ እንደሚወስዱ ላቭሮቭ በዚሁ ጊዜ ተናግረዋል። ነገር ግን ሩሲያ ከዘመነ ሶቪየት ህብረት ከዩናይትድ ስቴትስ ጋር ከነበራት ንጽጽር አንጻር አሁን የጎላ ተጽዕኖ ማሳደር እንደማትችል ቢነገርም የገነባቸው የኒውክለር አቅም ዓለም አቀፍ ተጽዕኖ ፈጣሪነትን እንዳስጠበቀላት ይገኛል ሲል ዘገባው አክሏል። ይህ ዶች ቬለ ነው። አድማጮች ዜናውን ከማብቃቴ በፊት ርዕሶቹን አንዳፍታ ላስታውሳችሁ። ኤርትራ ጦሯ በኢትዮጵያ የትግራይ ክልል ጦርነት ላይ ተሳታፊ እንደነበር ለመጀመሪያ ጊዜ አመነች። ኤርትራ ከዓለም አቀፉ ማህበረሰብ እየደረሰባት ያለውን ተጽዕኖ ተከትሎ ጦሯን ከትግራይ ክልል እንደምታስወጣ በተባበሩት መንግስታት ድርጅት የኤርትራ አምባሳደር ለጸጥታው ጥበቃ ምክር ቤት በጻፉት ደብዳቤ አሳውቀዋል። ከቱኒዚያ ወደ አውሮፓ ስደተኞችን ልታሻግር ጉዞ የጀመረች ጀልባ ሰጥማ አንድ ህጻን ልጅን ጨምሮ የ41 ሰዎች ሕይወት ሳያልፍ እንዳልቀረ ዓለም አቀፉ የስደተኞች ጉዳይ ድርጅት IOM አስታወቀም። ጀልባዋ ከሰጠመች በኋላ የቱኒዚያ የባህር ጠባቂዎች 3 ሰዎችን በሕይወት ሲታደጉ ለጊዜው ቁጥራቸው በውል ያልታወቁ ስደተኞች የደረሱበት አልታወቀም። ኢራን ባለፈው ሳምንት በናታንዝ የኒውክለር ማበልጸጊያ ጣቢያ በደረሰ ጥቃት እጁ ነበረበት ያለችውን አንድ ግለሰብ ዛሬ ይፋ አደረገች። በጥቃቱ እጁ እንዳለበት የተጠረጠረው የ43 ዓመቱ ጎልማሳ ሬዛ ካሪሚ በኒውክለር ጣቢያው ላይ ጥቃት ከመድረሱ ሰዓታት አስቀድሞ ኢራንን ለቆ መውጣቱን የሀገሪቱ መንግስታዊ ቴሌቪዥን ዘግቧል። ሩሲያ 10 የዩናይትድ ስቴትስ ዲፕሎማቶች ሀገሪቱን ለቀው እንዲወጡ አዘዘች። በሌሎች 8 ባለስልጣናትና በሩሲያ የውስጥ ጉዳይ ጣልቃ የገቡ ነው ባለቻቸው መንግስታዊ ያልሆኑ ተቋማት ላይ ደግሞ ማዕቀብ መጣሏን የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ተናግረዋል። ዜናው በዚያው አበቃ።